አንድ አምላክ በሚሆን በአብ ወልድ መንፈስ ቅዱስ ስም ሰላም እላችኋለሁ። ተወዳችሁ በክርስቶስ ዘመዶቼ መጽሐፍ ቅዱስን መጥናት መትወዱ እግዚአብሔር አብ ወልድ መንፈስ ቅዱስ ሁላችሁን ይባርክ። ዛሬ የክፍል 9 የአንደኛ ጴጥሮስ ወይም የመጀመሪያ ጴጥሮስ መልእክትን ጥናት ነው የምናየው። በእግዚአብሔር በጎ ፈቃድ ምዕራፍ 3 ላይ ነው ይደረስነው። እሱን እንመለከታለን። እንዲሁ እናንተ ሚስቶች ሆይ ከባሎቻችሁ አንዳንዱ ለትምህርት ማይታዘዙ ቢኖሩ በፍርሃት ያለውን ንጹህ ኑሯችሁን እየተመለከቱ ያለ ትምህርት በሚስቶቻቸው ኑሮ እንዲገኙ ተገዙላቸው። ይሄ ከላይ ሁላችንም ወደ ነፍሳችን እረኛ ወደ ኢየሱስ ክርስቶስ መመለሳችንን ሁለተኛ ምዕራፍ 2 የመጨረሻው ላይ ጠቅሶ ነው የሚዘጋው። በጊዜው ምዕራፍ አልነበረም፣ ግን አባቶች ይህን ሀሳብ ከፍለው እንደገና ወደ ትዳር ወደ ቤተሰብ ትምህርት ሲገባ በምዕራፍ ከፍለውታል። ግን እሱ አያይዞ ነው ይህንን ሀሳብ ያነሳው። ኢየሱስ ክርስቶስን ካገኛችሁ በኋላ የምትመሩበት የቤተሰብ ህግ፣ የፍቅር ህግ ይህንን ይመስላል ብሎ ሚስቶችን ቀድሚያ ይመክራል። ያው ሴቶች ክብር ይገባቸዋል። ያው እኛ ሌዲስ ፈርስት የምንለው አንድ መንገድ ላይ ለምሳሌ ሲያልፉ እነሱን አስቀድመን ምንገባው ሴቶች ቀድሚያ ስለሚገባቸው ነው። እንግዲህ ሴቶችን አንለይቶ ሲያነሳ ሴት ተኮር ትምህርት ላይ ብቻ ጫና ለማድረግ የፈለገ ሳይሆን እንደተባለው ቀድሚያ ለተከበሩ እናቶች እና ሚስቶች ሀሳቡን ማቅረብ ስለፈለገ ነው። እና ሚስቶችን ምን ብሎ ነው የሚያስተምረው? ከባሎቻችሁ አንዳንዱ ለትምህርት ማይታዘዙ ቢኖሩ በፍርሃት ያለው ንጹህ ኑሯችሁን እየተመለከቱ ያለ ትምህርት በሚስቶቻቸው ኑሮ እንዲገኙ ተገዙላቸው። እንግዲህ ሚስቶች ሚስትነት ትልቅ ኃላፊነት ነው። ሚስትነት ሴት የመሆን ከባል ጋር ባልን አካል አድርጎ ራስ አድርጎ ለባል በፍቅር እየተገዙ ለመኖር ኃላፊነትን ወስዶ መኖር ነው። አንዳንድ ሴቶች ሚስቶች አይደሉም፣ አንዳንድ ሴቶች ባሎች ናቸው። አንዳንዶችም ከባሎችም በላይ መሆን የሚፈልጉ አሉ። እንደዚህ አይነት ሰዎች ኑሯቸው ሲኦል ኑሯቸው የተመሰቃቀለ እንደሆነና እባብ በገነት መካከል ቀድሞ ሔዋንን የቤዛ የገነት ራስ በማድረግ ገነት እንደበጠበጠ ብጥብጥ ያለ ኑሮ የሚካሰሱ እርስ በርሳቸው የወነጃጀሉ ትዳሮች የትዳር ህይወት እንዲታይባቸው ያደርጋል። ያ ሴቶች ቦታቸውን ሲለቁ ወንዶችም ቦታቸውን ሲለቁ፣ ወንዶች ባሎች መሆን የሚገባቸው ሴቶችም ደግሞ ሚስቶች መሆን ሚስቶች ደግሞ መሆን ሲችሉ ከእግዚአብሔር ከሰጠው አምላካዊ ትእዛዝ ጋር ለባሎቻቸው የሚገዙ ባሎቻቸውን የሚያከብሩ ደግሞ በራሳቸው ወንበር ላይ የሚቀመጡ ባሎቻቸው ወንበር ላይ የማይቀመጡ እነዚህ ሚስቶች ነው የሚመክረው። እነዚህ ሚስቶች ሰላማዊ ሚስቶች ናቸው። አሁን የሚነገረውንም ቃል በቅንነት ነው የሚያዩት። ሚስቶች ባሎች የመሆን ፍላጎት ሲኖራቸው ግን አሁን ይሄ የሚነበበው የወንጌል የመልእክት ክፍል በጣም ያበሳጫቸዋል። አንዳንዶች ከመጽሐፍ ቅዱስ አፈንግጠው ኤቲስት የሚሆኑት ፍላጎታቸውን ስለማይነግራቸው ነው። ግን እናንተ እግዚአብሔር ልጆች ቃሉን በደንብ እንድሰው ፍቅር ጠይቃለሁ። ሚስቶች ሆይ ከባሎቻችሁ አንዳንዱ ለትምህርት ማይታዘዙ ቢኖሩ በፍርሃት ያለው ንጹህ ኑሯችሁን የተመለከቱ ያለ ትምህርት በሚስቶቻችሁ ኑሮ እንዲገኙ ተገዙላቸው። እንግዲህ የሚስቶች ኑሮ ያለ ትምህርት ባልን ሊገዛ ይችላል ማለት ነው። ባልን ላስተምረው ከምትዩ ይልቅ ስትኖሪው ነው የምታሸንፊው። እሱ ለትምህርት ማይታዘዝ ሊሆን ይችላል። ለትምህርት ያለው ለወንጌል ቃል አሁን ይችላል። አንቺ ለሰማሽው የምስራች ቃል አንቺ ቅርብ ሆነሽ ለምታጠኙ ቃል ቅርብ ያልሆነ ሰው ሊሆን ይችላል። ያገባሽው ለዛ ቃል የማይታዘዝ ሊሆን ይችላል። አንቺን ግን እግዚአብሔር ቃል ለባለሽ እንድትገዢ እና በፍቅር እንድታገለግዩ ይመክርሻል። ስለዚህ ብቻሽን አገልጋይ ያደርግሻል ማለት ነው። አየሽ፣ እሱ ይህን ትምህርት እየሰማ አይደለም። ሊያናድድሽ ይችላል። እኔ ብቻ ነኝ ወይ ይህንን በመማር ብቻዬን ብጠራው መንፈሳዊ ሰው ብሆን እግዚአብሔርን ብፈራ ምን ዋጋ አለው ብለሽ ትጠይቂ ይሆናል። ለዛ ጥያቄ ነው መልስ የሚሰጥሽ። ያለ ትምህርት
በአንቺ ኑሮ ባልሽ ይሸነፋል ነው የሚለው። ምክንያቱም ክርስትና የመንፈስ ኑሮ ነው። እግዚአብሔር በመንፈስ ቅዱስ በኩል እንድንኖር የፈቀደልን ኑሮ ነው። አንቺ መንፈሳዊ ስትሆኚ በአንቺ ውስጥ ያለ መንፈሳዊነት ወይም መንፈስ ቅዱስ የባልሽን ልብ ማሸነፍ እንደሚችል ነው የሚነግረው። ተስፋ ሳትቆርጪ ያለ ነቀፋ ባልሽን ሳትገዳደሪ ስትገዥለት፣ የበደለሽ ሊሆን ይችላል፣ የጨቆንሽ ሊሆን ይችላል፣ የቆዳሽ ሊሆን ይችላል፣ ግን ማታስነኪው ምትንከባከቢው ስትሆኚ አንድ ቀን ተሰብረዋለሽ፣ ልቡ ይሰበራል። ይሄን ደግሞ በእምነት ማድረግ አለብሽ። በፍክክርም አታርጊ። እስቲ ቆይ ጉዱን ሊው እግዚአብሔርን ብለሽ ለባልሽ የምትከይሽ ሳትሆኚ። እምነትና ጉዱን ሊው የተለያየ ነው። ጉዱን ሊው ፕሩፍ ነው። እምነት ግን እግዚአብሔር ይከፍላል ብሎ እርግጠኛ ሆኖ መኖር ነው። አየሽ፣ እግዚአብሔር ቃል ብሎኛል፣ ምን አረጋዋለሁ ታዲያ ብለሽም አትኖሪ። እሱም እምነት አይደለም፣ እሱም ህግ መፈጸም ነው። ህግ አይደለም። ህግ ማለት በቃ ተገዶ የሚፈጽሙት ማለት ነው። እምነት ግን ወደው ተከስተውለት አምነውበት የሚያደርጉት ነገር ነው። ስለዚህ ይሄን ቃል በእምነት ነው ማድረግ የሚገባሽ እህቴ። አየሽ፣ እና ለትምህርት ባይታዘዙ የእናንተ ንጹህ ኑሮ እየተመለከቱ ክፋት የሌለበት የማይለወጥ ቅንነት ያለውን ኑሮ እየተመለከቱ ባሎች ይስተካከላሉ ነው። በአንድ ቤተሰብ ውስጥ ሁለት ተጋቢዎችን አውቃለሁ እና ትልቅ ሰዎች ናቸው። ባልየው እንደ ልቡ ተናጋሪ ነው፣ እንደ ልቡ ነው የሚናገረው። ለምሳሌ እንግዳ መጥቶ ቤት ውስጥ እንግዶች ተቀምጠው ጠረጴዛ ላይ ምግብ ጠረጴዛ ላይ እሷ ጥበብ ጭንቅ ብላ ስራ አላት፣ ከስራ መታ ነው የምትሰራው። ጥሩ ምግብ ሰርታ ታመጣለች። ከዛ ልክ ምግቡ እንደቀመሰው በእነሱ ፊት አይ አመጫበሽ ይሄ ምግብ ነው ይላታል። እና ያስቃታል፣ ትስቃለች፣ አትናደድም። እና ሆይ ጉድ ብላ ስሙን ትጠራና ስቃ ትቀጥላለች ወደ ስራዋ። ይህንን በተደጋጋሚ ሲያደርግ አየዋለሁ። ያን ቤተሰብ የማወቅ እድል ስለነበረ ከሱ በላይ በጣም የሚገርመኝ የእሷ ነገር ነበር፣ የእሷ ግብረ መልስ ነበር። ትስቃለች፣ እሱ እንትን ሲል ትስቃለች። የተማረ ሴት ነች፣ ሞኝ ስለሆነች አለም የምትስቀው ባልን መሸከም እንደሚገባ ስለምታምን ነው። እና እቺ ሴት ዘወር አለች፣ በህይወት በአካለ ስጋ የለችም አሁን። እና ባልየው ስብርብር ወጣ። በቃ መቋቋም አቃተው። ጥሩ ነው የሚኖር ሰው ነው፣ ግን መኖር አቃተው። እቺ ሴት ልቡ ላይ የጣለችው ነገር ትልቅ ነገር ነበር። መልካምነትን የሚዘሩ ስንዴን ዘርተው ስንዴን የሚያጭዱ ገበሬዎችን የሚመስሉት፣ ክፉን ብዘሩ ደግሞ ክዳት ብዘሩ ያሁን ክዳት ነው ብታረ። እግዚአብሔር ቃል ይህንን ይላል። ለእናንተም ጠጉሩን በመሸረብ ወርቅን በማንጠልጠል ወይም ልብስን በመጎናጸፍ በውጭ የሆነ ሽልማት አይሆንላችሁ። ጸጉርን መሸረብ በጊዜው ያው በፍልስጤማውያንም በሮማውያንም በአረባውያንም ባህል አይነ ርግብ ተከናንቦ መሄድ ነው። ሴት ልጅ ክብር፣ ሴት ልጅ ጸጉሯን ስትገልጥ በጊዜው ጋለሞታ መሆኗን ወይም ሴተኛ ዳሪ መሆኗን የሚያሳይ ነው እና በጣም ሰልጠን ሲሉ በጊዜው የነበሩት ሴቶች ጸጉራቸውን እየሸረቡ አይነ ርግባቸውን እየጣሉ ይወጡ ነበር። ይሄ እንደ ነውር ስርዓት እንደመጣስ የውስጥ ማንነትን እንደመረበሽ ይቆጠር ነበር፣ ይናቁ ነበር። ይህን ሲያነሳ እንደ ሀገሩ ባህል እንደ ሀገሩ ሁኔታ ነው። እኛ ጋር ጸጉር መሸረብ እንደውም ጨዋነት ሊሆን ይችላል። ግን ሊናገር የፈለገው ጴጥሮስ በጊዜው ከነበረው ስርዓት ተነስቶ ነው። ሴቶች ወንዶችን ለዝሙት የሚያነሳሳ አለባበስን፣ የጸጉር ጌጥን ከሌሎች ሴቶች ጋር ለመወዳደር ውድ ልብስ ልብስ ሲባል ዝም ብሎ ጨርቅ እንዳይመስላቸው እጅግ ውድ ልብሱን ለመናገር ነው። ብዙ ገንዘብ የሚከፈልበትን ልብስ፣ ብዙ ገንዘብ የሚከፈልበትን ሽቶ፣ ጌጣጌጥ በማንጠልጠል ህይወታቸው በውድድር የተሞሉ ስራ ፈት ሴቶችን እንዳትሆኑ ነው የሚለ። የእናንተ ጌጥ ይሄ አይሆን ነው። ክርስቲያኖች ስለሆናችሁ የእናንተ ጌጥ ይሄ እንደውም ይልቁንም ምንድን ነው የሚላቸው፣ ነገር ግን በእግዚአብሔር ፊት ዋጋው እጅግ የከበረ የዋህና ዝግተኛ መንፈስ ያለው ሰው ይሆንላችሁ። እናንተ ውስጥ የዋህነት ዝግ ያለ መንፈስ እንጂ ኑራችሁ እንጂ በወርቅና
ببر ويم دم بفلفيت بمدرج ود لبس وجاي بون أكيد أكيد أن ألباسات بيم تبود عدل كان توش هتونو نعمله يوه نثنا زق مالت يشيت لجوبتنا يوه ستور شيت لش قدم يتبالون قال عمنا على مكوي هتشجع الشجار يبال بينورات عن كنا بتستمر عندما يلوت بهوتوا تامنا لجوه نتشا لجزاير مقال يوه نتش زق دم ومثل نجارون بفتنات ما تبقنات አስተጋሪ ወንዶችን ለማስተካከል ባንድ ጀምበር ወይ ባንድ አመት ላይ ሆኖ ይችላል አመታት ላይ ይችላል ዝግ ብላ መጠብቅ እንድታገስ ሆኖ ነው የሚለው ከያቱም ለሴት ልጅ ዝግ ማለት እጅግ አስፈልጊ ነው ለምን ዝግ ብለው የሚሄዱ ብዙ ነገሮች በእጇ ላይ አሉ ለምሳሌ ልጆችን ትወልዳለች እነዚህ ልጆች ዝግ ብለው የሚያድጉ ናቸው አድካሚ ናቸው ልጆች ስለዚህ ዝግ ብላ በነሱ እድገት ልክ ህይወትን ትመራለች ብዙ እናቶች እንደዚህ አርጋው አሳድገውናል ቸኩላ ቢሆን ከልጇ ጋር ተጣላ ነበር ቸኩለው ልጆቻቸውን ሜዳ ላይ ጥለው የገቡ እናቶች አሉ። ግን ዝግ ያለችው ሴት ግን ልጇን እንደተንከባከበች ትሳድጋለች። ልክ ልጅ እንደሚያድግ ባልም እንደዚሁ በየህይወት ዘመን ያድጋል። ዝግ ያለ መንፈስ የዋህ የሆነ ልብ የሴት ልጅ ትልቁ ውበት መሆኑን ያሳያል። እንግዲህ በቀድሞ ዘመን በእግዚአብሔር ተስፋ ያደረጉትን ቅዱሳት ሴቶች ደግሞ ለባልቶች ሲገዙ ተሸልመው ነበርና እንዲሁ ሳራ ለአብርሃም ጌታ ብላ የጥራይ ታዘዘችለት እንዳንተም ከመስተነቅ ነገር አንዳች እንኳን ሳትፈሩ መልካም ብታደርጉ ልጆቿ ናችሁ ቅዱሳን ሴቶች ያለው ሳራን ብቻ ሳይሆን ብዙ እናቶች በእስራኤል ተዳራቸው ምሳሌ አድርገው ይመሩ አሉ። ግን ምሳሌ በእውነት ያረጋት ሳራን ነው ጌታ ያለችው ምልተመሽቷት አይደለም ሁሌ አብርሃም ብዙ አስቸጋሪ ነገሮች እንደሰው ይኖሩታል። አብርሃም ስደተኛ ነው። አብርሃም ናሲባል የሚሄድ ነው አገር የሚቀይር ነው ድንኳን የሚነቀል ነው። አብርሃም አንዳንዴ ልጅ አልወለድኩም ብሎ እንደጫነጭ ነበር። እነዚህ ሁሉ ይችላል ባሌ ጌታ ያለችው አብርሃም ከገረሪቷ ከአጋር እስማኤል የሚባል ሰው ወልዷል። ይሄን ይችላል ጌታ ይብለዋለች። እናንተም በነገሩ በቃ በክፉ ከመያስተነግጥ ነገር ወይ ባሎቻችሁ ከመያናድዷችሁ ነገር ሳትተነግጡ እንደዛ ብትታዘዙ የሳራ ልጆች ናችሁ ነው የሚለው። እና ባሎች አስተንጋጭ አናዳጭ አበሳጭ ጉዳዮች ይኖራቸዋል። እና ባልን ማክበር ለባል መታዝ ባልን ጌታዬ የቤቴ ራስ ብሎ ማመን ችግር ስለሌለበት ብቻ የሚደረግ ሳይሆን ችግር ኖሮበትም ጭምር ነው። ምክንያቱም ከችግሩ ብንጀምር ይሻላል። ለምሳሌ ጠንካራ ጎን አስገራሚ ጥሩ ጎን ምልኮ ጎኖች ስላሉት ማለት ነው። ይህንን ታስቡ ነው። እግዚአብሔር ይባርካችሁ ጸጋውን ምሕረቱን ያብዛላችሁ። የጌታችን ኢየሱስ ጸጋ ከመንፈሳችሁ ጋር ይሁን። ቀሪውን እንማራለን። ቄስ አሸናፊ ገብረ ማርያም ነኝ። ሰላም።